بسم الله وولد ومنفس قدوس أهدو أملاك آمين سنكسار زهر هاي كاتت عند أملاك بهنا باب بولد بمنفس قدوس የካቲት 26 በስችለት ኦዚያ ይባል የነበረ እውነተኛ ነቢይ ሆሴ አረፈ። ዳግመኛም ይህ ነቢይ በአራቱ የይሁዳ ንግሥታት ዘመን ትንቢት ተናገረ። እሊህም ኦዚያን፣ ዮአታም፣ አካዝ፣ ሕዝቅያስ ናቸው። በትንቢቱም ድንቆች ሥራዎች ተናገረ። የእስራኤልንም ልጆች ገሰጻቸው፣ የአመንዝራ ልጆች ብሎም ጠራቸው። እግዚአብሔርም ቁጣውን ከርሳቸው እንደማይመልስ አስረዳቸው። እንዲህም አለ፣ የእስራኤል ልጆች ቁጥራቸው እንደማይሰፈርና እንደማይቆጠር የባህር አሸዋ ቢሆን ከጥቂት በቀር አይተርፍም አለ። ስለ አሕዛብም በእግዚአብሔር ማመን ተናገረ። እንዲህም አለ፣ እኔ ወገኖቼ ያልሆኑትን እጠራችኋለሁ፣ እነርሱም ይሰሙኛል። ዳግመኛም ስለ መድኃኒታችን መከራ መቀበልና በከበረ ደሙ ስለ መዳናችን ስለ ትንሣኤውም እንዲህ ብሎ ተናገረ፣ እሱ በመከራ ገርፎ ይድነናል፣ እርሱም በመከራ አቁስሎ ይቅር ይለናል። ሲያድነንም በሁለተኛ ቀን ነው፣ በሦስተኛውም ቀን ድነን በእሱ ፊት እንነሳለን። እግዚአብሔርም አውቀን እንከተለው ዘንድ ስለ ሞት ሥልጣን መሻር ስለ መቃብርም መሸነፍ እንዲህ ብሎ ትንቢት ተናገረ፣ ሞት ይዘህ ማስቀረትህ መቃብርስ ድል መንሳትህ ወዴት ነው? ትንቢትን እየተናገረ 70 ዓመት ያህል ኑሮ በበጎ ሽምግልና አረፈ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። በዚችም ዕለት የከበሩ ሳዶቅና ከርሱ ጋር የሆኑ 2008 ሰዎች በሰማዕትነት ሞቱ። ይህንንም የከበረ ሳዶቅ ለፀሐይ ይሰግድ ዘንድ የፋርስ ንጉሥ ብርህን ፈለገው። ቅዱሱም ለፈጣሪው እንጂ ለዚች ለምትታይ ፀሐይ ልሰግድ ከእናቴ ማኅፀን አልወጣሁም ብሎ መለሰለት። ብርህም ንጉሡን መልሶ ለዚች ፀሐይ አምላክ አላትን አለው። ቅዱስ ሳዶቅም ዓለሙን ሁሉ የፈጠረ ክርስቶስ አምላክ ነው አለው። ንጉሡም የቅዱስ ሳዶቅን ራስ በሰይፍ እንዲቆርጡ አዘዘ። የከበረ ሳዶቅም ቆሞ ወደ እግዚአብሔር ጸለየ። ከዚህ በኋላ ራሱን ዘንበል አድርጎ ቆረጡት። ያን ጊዜ ከሰማይ ብርሃን በላይ ወረደ። ከዚያ ያሉትም ሁሉ አይተው እኛ ሁላችንም በቅዱሱ ሳዶቅ አምላክ የምናምን ክርስቲያን ነን ብለው ጮሁ። ንጉሡም ሁሉንም ራሶቻቸውን በሰይፍ እንዲቆርጡ አዘዘ። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበሉ። ቁጥራቸውም 2800 ነብስ ነበር። በረከታቸው ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይሁን አሜን። Thank you.